ችነት እንዲሳተፉ ያደረገ ፓርቲ ነው። የተከበራችሁ እናቶች እህቶች ማህፀናችሁ የተባረከ ሀገራችን ብቻ ሳይሆን ዓለምን መምራት የሚችል ፍቁ አርቆ ዜጋ ትውት ዜጋ በመወለዳችሁ ኩራት ሊሰማችሁ ይገባል። ይቺ ሀገር ያለናንተ ተሳትፎ ያለናንተ ገዛ ይቺ ሀገር ያለናንተ ተሳትፎ ያለናንተ ገዛ ሀገራችን ይሳካል ብለን አናምንም። የገጠመንን ፈተና የምናልፈው ዋነኛው የሴቶች ድርሻ በመሳተፍ ነው። ይህ ማለት በውስጥም በውጭም የተደቀነብንን ፈተና የምናልፈው ብቸኛው መንገድ ብልጽግናን ስንመርጥ ነው። ብልጽግናን መምረጥ አማራጭ ሳይሆን ግዴታም ጭምር ነው። ለምን ቢባል ሀገርን ከማፈረስ ለማዳን። ብልጽግና የሰላም ፓርቲ ነው። ብልጽግና ፓርቲ ሀገራዊ አንድነት ነው። ብልጽግና ከኔ በላይ ኢትዮጵያዊነት የሚል ፓርቲ ነው። በመሆኑ ምልክታችን የሚበራ አምፖል ነው። ሰኔ 14 አምፖልን ይምረጡ እያልኩ ሰልፉን መሰረት በማድረግ መልእክት እንዲያስተላልፉልን የሰሜን ጎንደር ሴቶች ህጻናት መምሪያ ክብርት ወይዘሮ ዘነቡን ወደ መድረክ እንድትሸኙልን እያሳሰብ ፍቅር ያሸንፋል ፈጣሪ ኢትዮጵያ